ትንሽነት እስከ እውቀት ድረስ በጥበብ በሞገስ እያሳደገች እያበላች እያጠጣች ለክብር ያበቃች ቤተክርስቲያን ሀገርናትም ብለው ሲሉ ብዙዎች እኖ ይችን ሀገር የሆነች ቤተክርስቲያን ለመበተን የተደረገው ሴራ በእውነት እጅግ አድሚ ነው። ዛሬ የመጣንበት ታሪካዊ እለት ነው። ይህ ለደግሞ ለሁላችን እያንዳንዳችን የሪና ነገር የሚሰጥ ነው። ታችኋልና አምላካችን እግዚአብሔር የቤተ ክርስቲያን አምላክ መድኃኔዓለም ኢየሱስ ክርስቶስ ራሷ ሁሉን ዋጦ የሆነው ክርስቶስ ለሁላችሁም በረከቱን ረድኤቱን ያድላችሁ። አይደለም በኢትዮጵያ መንግስት ህገወጥ ቡድን የሚያደርገውን ድጋፍ ክርስቲያኖች ላይ የሚደርሰውን መከራ እንዲያወግዙ እንጠይቃለን። ወበአስበ ጌጋዩ ለበለዓም ወዩ መልእክት ምዕራፍ 1 ቁጥር 11 ላይ የተቀመጠ ኃይለ ቃል ነው። በቃየል መንገድ ሂደዋልና ወዮላቸው። ሙስሊሞች ሌሎችም የሌሎች እምነት ተከታዮች መጥተዋል፣ አይተናቸዋል። ስለመጣችሁ እናከብራችኋለን። ያመጣችሁ ግን እውነት ነው። የኢትዮጵያ ቤተ ክርስቲያን ሳትገፋ ስለተገፋች፣ ሳትበድል ስለተበደለች፣ ያለ አግባብ ስለተገፋች እውነትን ለመመስከር ስለመጣችሁ እናመሰግናችኋለን። ፖለቲከኞቹ የሚመሩ ሲኖዶስ ነበረ። ለዚያ ነው ዛሬ የወጡት። አባሳት ተብዮች በፖለቲካ ገቡ። አሁን ሊከፋፈሉ ፈለጉ። ጠንካራ ሲኖዶስ መሰረት ዓላማቸው ሲቆም ራሳቸውን ለማደራጀት ወጡ። ስለዚህ ዛሬ አባቶቻችን እነ ቄርሎስን እና አትናቴዎስን ሌሎችን በሀገራችን ላይ በህዝባችን ላይ የመጣው ከንቱ ደም መፍሰስ እግዚአብሔር እንዲያርቅልን የእሱ ቅዱስ ፈቃድ ይሁንልን። ተወክለው የመጡ ፓስተር ቲቶ ጀመሩ። ነገር ግን የሚሰማኝ ሰው አልነበረም፣ ሁሉም አልቀዋልና አለ። ያ በታሪክ ተጽፏል። ይህ ጀመረውትን የት እንደሚያቆም አላውቅም። ኦርቶዶክስ ብቻ የመጣ አይደለም፣ በኢትዮጵያ ላይ የመጣ ነው። አጥብቀን ልንቃወመው ያስፈልጋል። አባቴ እምነት ነው የመጡት። ይህን ደግሞ አጥብቄ ባልቃወም ሊናዬ ፈርድብኛል፣ ታሪክ ጠይቀኛል። አመሰግናለሁ። የኢትዮጵያ መንግስት ከኦርቶዶክሳውያን ጋር ግብ ግብ የፈጠረ መስሎታል። ሁሉ ቋንቋ ቤተክርስቲያን መድረስ አለባት፣ እውነት ነው። ግን ህጋዊ በሆነ መንገድ እንጂ እነዚህ ቅዱስ ሲኖዶስን በማይገባ መንገዱ በፖለቲካ አቋም በመክፈል አይደለም እና ስለዚህ ለዶክተር አብይ ያለኝ መልእክት ይሄ ነው። ይተው፣ እጆትን ያንሱ። በህግ አምላክ የስርዓት የለሾች ምሳሌ አይሆኑ። ህገወትን ያክብሩ፣ ፓርላማዎትን የሚያክብሩ ሲኖዶሳችን የሚያክብሩ የተቀደሰ ያድርግልን ዘንድ አባታችን